እኔ ስሜ መልካሙ ተስፋ ይባላል። ሷ ደግሞ ትግስት አብደላ ነው የምትባለው። ምን ኖረው እዚ ደብረዘይት ውስጥ ነው። እና ሷ መጀመሪያ ከሌላ ሃይማኖት ነው ወደዚህ የመጣችው። በጣም ተሰቃይ ነበር በአጋንንት ስራ ደግምት ተሰርቶባት ማለት ነው። በጣም ተሰቃይ ነበር። ጸሎት ከተጸለላት ጮህ ይወጣል መንፈሱ። ከትንሽ በኋላ ግን ይመለሳል። እንደዚሁ ሲያስቸግረኝ ነበር። እና እግዚአብሔር ሰው ጋር እዚ ጋስታውስ ቢሮ ውስጥ መጥተን ነበር። እዛ ጸሎት አረግልኝ እግዚአብሔር ሰው እንትኑ መንፈሱ ጮህ ወጣ። ከዛ በኋላ አልተመለሰም። እሷ ከዛን ቀን ጀምራ ደህና ነች። እግዚአብሔርን አመስግኑልኝ። ኦ ኢየሱስ ክርስቶስ ይባረክ። ማይ ጋድ። እና ይሄ ብቻ አይደለም። ያን ቀን እሷ ነፍሰ ጡር ነበረች ወይ ሁለት ወር ነው መሰለኝ። ያን ጊዜ እሷ ወንድ ልጅ መውለድ ይፈልጋለሁ ብላ ለእግዚአብሔር ሰው ተናገረች። ምንም አትጠራጥሪ፣ ወንድ ልጅ ትወልጃለሽ፣ በሰላም ትገላገላለሽ፣ ወንድ ልጅ ወልደሽ ይዘሽ ትመጫለሽ ብሎ ተናገረ። ቃል አወጣ። ይሄ ወንድ ልጅ ወልዳ ልጁን መጥቷል። እግዚአብሔር ይመስገን። ለጌታ ለኢየሱስ ክርስቶስ ክብር ስጡ። ከዚህ በላይ ክብር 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 ይሁን ለጌታ። የሚገርም ነው። እቺ እህታችን በአጋንንት ስራ ታስራ ብዙ ቦታዎች ላይ መንፈሱ እየጮኸ ማይለቅ መንፈስ ነበር። እዚህ ስትመጣ በውስጧ ያለውን ጽንስ ገላለው ሚል በላይዋ ላይ አደጋ አመጣለው ሚል እርኩስ መንፈስ ነው። ይሄ መንፈሱ እንዳለው ሳይሆንለት የእግዚአብሔር ልጅ ኢየሱስ ክርስቶስ ወገቡን ሰብሮ መንፈሱን አስወጣ። ይሄው 9 ወር ሙሉ መናፍስቶቹ ከላይዋ ላይ ወጥተው ድጋሜ አልተመለሱም። የዛቱትንም አላደረጉም። እግዚአብሔር አምላክ ባርኳቸው በወንድ ልጅ። ይሄው ፊት ለፊታቸው አለ። ለእግዚአብሔር ክብር እልልታና ጭብጨባ። ያድናል ኢየሱስ። ሚገርም ነው። እንደዚህ እንደምትዋት አይደለም፣ አጎሶ አቅሏት መጀመሪያ ስትመጣ አሁን እንዴት እንደምታመር ተመልከቱ። እስቲ አጨብጭቡ ለእግዚአብሔር ክብር። ዋው ዋው! ጌታ ይቀይራል፣ ይለውጣል፣ ያድናል፣ ይፈውሳል፣ ይፈታል። ስሙ ደግሜ ላለው እግዚአብሔር አምላክ የሰጠን ቅባት እግዚአብሔር አምላክ አጋንንቶችን እንድናስጮህ ሳይሆን እንድናስወጣ ነው። አጋንንት ማስጮህ አይደለም። አጋንንት የማይጮህበት ቦታ የለም። እዛኛው ሃይማኖት መጥቀስ አያስፈልግም፣ ይጮሃል። እዚኛውም ሃይማኖት እዛኛውም ይጮሃል። ቡዳም ጋር ጮኸ ይባላል። ጅብ ቆዳ ላይ አስቀምጠው ያስጮኋቸዋል። የማይጮህበት ቦታ የለም። ቁም ነገሩ ግን የእግዚአብሔር ቃል ሲናገር አስወጡ ነው የሚለው። ማስጮህ ሳይሆን ማስወጣት ነው። ካልወጣ ሰውየው ወይም ሴትየዋ መልካም ነገር እንዳይሆንላት ህይወቷን የሚያበላሽ መንፈስ ባላጋራ ሆኖ ላይ ነው የሚቀመጠው። ሲወጣ ግን ይዞ የገባውን በሽታም ይሁን መርገምም ይሁን ይዞ ይወጣል። ስለዚህ አጋንንቶች ምን ይላሉ? ሲወጣሉ በለዋ። አጋንንቶች ምን ይላሉ? ምን ይላሉ? በኢየሱስ ስም ይወጣሉ። ሲወጡ ረፍት ይሆናል። ዛሬም ብዙ አጋንንቶች ይወጣሉ። እግዚአብሔር ፈውስ ያደርጋል። ለእግዚአብሔር ልጅ ለጌታ ለኢየሱስ ክብር ስጡ። እታችን እስቲ ምን እንደተሰማት በደም ትነግረናለች። ያው እኔ እሱ እንዳለ ሃይማኖት ሙስሊም ነበር እና አጋንንቱ በጣም ያስጨንቀኝ ነበር እና እዚህ ከመጣሁት ለታ ጀምሮ አሞኝም አቅም ሰላም ነኝ ራሴ ማሞኝ አቅም ከዛ ለታ አሁን በቃ እሳቸው እንዳሉት የጌታ ሰው እንዳለ በሰላም ትገላገያለሽ አሉኝ። በሰላም ተገላገልኩ። 3 ቀን 4 ቀን እዛ ሆስፒታል የተኛ ሰው ያለ እኔ ጧት 12 ሰዓት እጄ 4 ሰዓት ላይ ሁሉንም ጨርሼ ወጥቻለሁ። በሰላም ልጄም ሰላም ነው እኔም ሰላም። ሃሌሉያ! ኢየሱስ ክርስቶስ የተባረከ ይሁን። እስቲ ለጌታ ከፍ ያለ እልልታና ጭብጨባ አምጡ። ኢየሱስ ይባረክ። የሚገርም ነው። ከሌላ እምነት ነው የመጣችው። ስትመጣ እንግዲህ እሱ በጌታ ነው፣ እሷ በጌታ አይደለችም። ከፍተኛ የሆነ የረሳሁት ደግሞ ራሷን
ከፍተኛ የሆነ ህመም ነበርባት ከዛን ጊዜ ጀምሮ ይሄው የለም ማለት አሁን ጌታ ኢየሱስ ክርስቶስን ተቀበለሻል አይደለም ተቀበያለሁ እንድትሰሙ ነው ለጌታ ከፍ ያለ ለልታና ጭብጨባ አምጡ ኢየሱስ ይባረክ እንግዲህ 7 ወር ተፈትሾ ልጁም ተወልዶ በሽታውም የለም ሷም ወደ ጌታ መጣለች እግዚአብሔር ክብሩን ይሰድ ለጌታ ለኢየሱስ ክርስቶስ ክብርና ለልታ አምጡ እግዚአብሔር ይባረክ ዛሬ ደግሞ እግዚአብሔር የሰጠኝ ስም አለ ትጠራላችሁ ስሙን እነግርሻለሁ በላዩ ላይ ዘይትና ፍስና ለእግዚአብሔር እንሰጣዋለን እስቲ ጌታን ደስ ያለው ሰው በጌታ እግዚአብሔር ይባርካችሁ እጆቻችሁን ዘርጉ እናንተ በሉ እስቲ ገና ከዚህ በላይ ታፈራላችሁ ቤታችሁ ተባርኳል አሜን ዘመናችሁ ተባርኳል በኢየሱስ ስም በሉ ምስክርነታችሁ ጸንቷል አሜን ደስ ያላችሁ ለጌታ ለኢየሱስ ክርስቶስ ክብር አሜን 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 አልጨረስኩም እኔ እግሬ ያመኝ ነበር በጣም ይሄ የቀኝ እግሬ ያመኝ ነበር ዶሮ ኳስ ሜዳ ኳስ እየተጫወትኩኝ ኳስ ሜዳ ውስጥ ወለም ብሎኝ ማለት ነው አልፎ አልፎ እነሳብኝ ነበር በጣም ነው የሚያመኝ በስድስት ወር በሶስት ወር ጠብቆ እነሳብኝ ነበር እዚህ ከተማ ከገባው በቀጀምሮ ግን እንደ አዲስ ተነሳብኝ ማለት ነው በጣም አመመኝ ኦጌሻ ቤት መርኩኝ እዛ ኦጌሻ ቤት ታስሮ ይያለ ማለት ነው እየሄርኩ ወለምልኛል ቆሜ ይያለ ወለምልኛል ተቸገርኩኝ በጣም ተቸገርኩኝ እዚህ መጥቼ ማን እግዚአብሔር ሰው እጅን ጭነ ጸልየልኝ ነበር ከዛ ቀን ጀምሮ ማለት ነው ይስራቱ ምን ነው የኦጌሻ ያስረልኝን ከዛ ቀን ጀምሮ ፈታውት ከዛ ቀን ጀምሮ እግሬ ደና ነው የትኛው እግሬ ሲያመኝ የነበረው ራሱ ረስቼዋለሁ አሁን በጣም ይንኝኝ ጌታ ስሙ ይባረክ ለጌታ ለኢየሱስ ክርስቶስ ክብር ክብር ከዚህ በላይ አጨብጭቡ አጨብጭቡ ፈውስ ሆኖልኛል ለረጅም አመት የሚያመኝ ያ ህመም ከላይ ላይ ተነቅሏል ነው የሚለው እግዚአብሔር አምላክ የተባረከ ይሁን ሚገርም ነው ወንድሜ ምንድነው ስራ ስራ ትራፊክ ፖሊስ ነው ኦኬ ራሱ እንዲናገር ነው እንጂ ትልቅ ስራ ነው በመንግስት ትልቅ ኃላፊነት አለበት ምናልባት አንዳንዶቻችሁ እንግዲህ አሽከርካሪ የምትይዙ ታቁታላችሁ እግዚአብሔር ግን ማንኛውንም ሰው ሳይመርጥ ተአምራት ያደርጋል አሜን እግዚአብሔር ይባረክ እስኪ አንድ ሰው አሜን ይበላ አሜን አንድ ሰው አሜን ይበል አሜን እንደ ወንድሜ የምጠይቅህ ነገር አለ ሌላ ቋንቋ ምን እንደምትችለው ኦሮምኛ ነው የምችለው እስቲ ወደዛ ካሜራ ሄድና ምናልባት አማርኛ መስማት ለማይችሉ ባጭሩ የሆነልህን ነገር ንገርልን እስቲ እዛ ጋባባ ዱማት ይዋንት ነው ተይ ይቻላ እሺን አደወራኪ የቱርቴ አማንቲ ሙስሊማ ከሰጥ ካንዱፍ ተይ ይቻላ ባይ ዱኩሰ የቱርቴ አፉሪ ዲግምቲን ይትዳጋማሜ ባይ ዲፕሳኒ ይረክሳኒ ቱሬ በከ ገራገራት ከደናን ጎደሜፊ አፉሩች ይትደደበማ ኢንዲፕሳን ቱሬ ይቻላ አማ አስ ወልዳካን ዱፍነ ለምን ዋቀዮ ኑፍ ከደተ አፉርሱን ኢየ ኢራበየ ኤርገሲ ኢሽን ፈያ ኢሽቲ ነጋ ኢሽቲ ፈይቴቲ ዲቤቶ ኮዩን ቀብዱ ዋቀዮ ፍገለኒ ጉዳናተው ሃሌሉያ ክብር ለጌታ ይሁን እጆቻችሁን ዘርጉ እስቲ አልጨረስኩም አንድ ነገር የቀረ ነገር አለ ዛሬ በደንብ ስሙ እንግዲህ ጨምር ፈቅጃለሁ እናቴ በጣም ተታመም ነበር ብዙ አመት ተቸገር ነበር ማለት ነው ሰውነታ ውስጥ ወዶ ሄዶ ይበላታል ያሊባታል በጣም ተሰቃይ ነበር እዚህ መጣ ነበር እሷም አዎ እዚህ እናንተ ጋር መጣ ጸሎት ተደረገላት ከዛ ቀን ጀምሮ ሰላም ነች ዲናለች እግዚአብሔር አድኗታል እግዚአብሔርን አመስግኑልኝ ኢየሱስ ይባረክ ሶስት አስደናቂ ምስክርነት ለጌታ ለኢየሱስ ክርስቶስ ክብር አሜን ሚስቱ ተፈታች ሚስቱ ወለደች እግሩ ተፈወሰ እናቱን ይዞ መጥቶ ነበር ከሳቸውም ላይ አጋንንት ተመታ አሁን በሽታ የለ ነፃ ናቸው ያለ ነው ለእግዚአብሔር ክብር አጨብጭቡ ከዚህ በላይ እግዚአብሔር አምላክ ይባረክ እሰይ ጆቻችሁን አንሱና በኢየሱስ ስም በሉ በደሙ ተሸፍናችኋል የእግዚአብሔር እጅ በላያችሁ ላይ ነው አሜን ታሪካችሁ ተቀይሯል አሜን በኢየሱስ ስም አሜን
ነፃ ናቸው። አሜን አሜን አሜን። ክብር ለእግዚአብሔር ልጅ ለጌታ ለኢየሱስ ክርስቶስ ይሁን። አጨብጭቡና ሸኙዋቸው። ተባረኩ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።